የክሬምሊን ባለስልጣናት በዩክሬን ልዩ አሰሳቸው ከፍተኛ ኪሳራ እንደደረሰባቸው ገልጠዋል። በምስራቅ ዩክሬን እየተካሄደ ያለው ጦርነት ከሁለተኛ ዓለም ጦርነት በላይ መሆኑም ተነግሯል። የተባበሩት መንግስታት ድርጅት ሩሲያን ከከፍተኛ የሰብአዊ መብት ተቋም ማገዱን አስታውቋል። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በበኩላቸው ሩሲያ በምስራቅ የዩክሬን ክፍል በቡቻ ከፈጸመችው እጅግ ዘግናኝ ጥቃት የባሰ በቦርዲያንካ ቃላት የማይገልጡትን ግዳይ መጣሏን ለመላው ዓለም ገልጠዋል። የአውሮፓ ምክር ቤቶቹ ባለስልጣናት ወይዘሮ ኡርሱላ ቮንደር ሊየንና ጆሴፍ ቦሬል ደግሞ ወደ ኪየቭ ለመጓዝ እቅዳቸውን አስታውቀዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትእግስቱ በቀጥ ካናል ላይ ወቅታዊና ዓለም አቀፋዊ የሆኑ ጉዳዮች ይቀርቡበታል። ይህንን ዩቲዩብ ቻናል ሰብስክራይብ በማድረግ የደውሏን ምልክትንም በመጫን ቤተሰብ እንድትሆኑ ስንል እንጠይቃችኋለን። ለነኝ የእንግሊዝ የስለላ ተቋማት ዛሬ በሰጡት ዝርዝር ማብራሪያ የሩሲያ ጦር ሙሉ በሙሉ ከሰሜናዊ ዩክሬን ወጥቶ ወደ ቤላሩስና ወደ ሩሲያ ገብቷል። ይሁንና ግን እጅግ ብዙ ቁጥር ያለው የሩሲያ ጦር ወደ ምስራቃዊ ዩክሬን ዶንባስ ግዛት ተዛውሯል ነው ያሉት። የዩክሬኑ የውጭ ጉዳይ ሚኒስትር ዲሚትሪ ኩሌባን በበኩላቸው በምስራቁ የሀገራቸው ክፍል በጦርነት ስም የሚጠራ ሳይሆን ከሁለተኛው የዓለም ጦርነት በላይና ዘግናኝ ጦርነት እየተካሄደ መሆኑን ገልጠዋል። ኩሌባ ከሀዘንና ከጭንቀት የተነሳ የደረቀ አይናቸውን ጭፍ ንክፍት እያደረጉ ጦርነቱ ገና ከመጨረሻ ግቡ ላይ አልደረሰም፣ በመሆኑም በምስራቃዊ ዩክሬንና በደቡብ ምስራቅ ዩክሬን በብዙ ሺህ የሚቆጠሩ የሩሲያ ታንኮች ከጎማቸውና ከሞተራቸው ውጪ እሳት ለብሰው እሳት ጎርሰው ከወዲያ ወዲህ የሚርመሰመሱ፣ የዩክሬን ምድር የጠበባቸው በብዙ ሺህ የሚቆጠሩ የጦር ተሽከርካሪዎችና አየሩን እንደ ደመራ ችቦ በጭስ ፍና አድርገው የሚተነፈስ ንጹህ አየር ሳይቀር የነሱ ለቁጥር የሚያታክቱ የጦር አውሮፕላኖች ብቻ ምን ያለፋቸዋል አሉ የመላውን ያለም ህዝብ ኩሌባ። የምስራቅ ዩክሬን ክፍል ከአየር ከባህርና ከምድር ያለ እሳትና ሲድ የማይታይበት በዚያም የተነሳ በዘግናይ ሁኔታ ህይወታቸውን ያጡ በድኖች በገሃዱ ዓለም የማይታዩ መስለው ወድቀዋል ነው ያሉት። ይህንን ሁሉ ሮሮ የሰሙት የአሜሪካ ጥምር ጦር ኃይል ዋና አዛዥ ጀነራል ማርክ ሚሌ የሩሲያ መሪዎች ኪየቭን ለመያዝ ያሰፈሰፉ መስለው ድፍን ዓለም ያንን እንዲጠብቅ የጭንቅላት ስራ ስተውት እነርሱ ወዳሰሉት ቀመር በዶንባስና ዶኔስክ ግዛቶች ከተዋል። አሁን ገና የጦርነቱ እጅጉን ዘግናኝ ውስጠ ሚስጥር እየወጣና እየታየ ነው ብለዋል። የአሜሪካው የመከላከያ ሚኒስትር ጡረተኛው ጀነራል ሎይ ኦስቲን ዛሬ እንደተናገሩት የአሜሪካ የስለላ ተቋማት ለዩክሬን ከጦር መሳሪያ ድጋፍ ውጭም በስለላ አገዛ የሚያደርጉ እሳት የላሱ ሰላዮቻቸውን በዶንባስ ግዛት ማስገባታቸውን ገልጠዋል። አሜሪካ በዩክሬን ጦርነት እስካሁን ምላሷንና የጦር መሳሪያዋን ማስገባቷ እንጂ ሲሰማ የነበረው እንደዚህ እንደ ዛሬው ሙሉ ኮቴዋን በዩክሬን ምድር ማስገባቷ አልተሰማም ነበር። የተባበሩት መንግስታት ድርጅት ባካሄደው ጠቅላላ ጉባኤው ሩሲያን ከሰብአዊ መብት ምክር ቤት አባልነቱ አግዷታል። ያንን የተባበሩት መንግስታት ድርጅትን ውሳኔ የአሜሪካው ፕሬዚደንት ጆሴፍ ሮቢነት ባይደን እጅግ አስፈላጊና ጠቃሚ ውሳኔ፣ ወዲያም ታሪካዊ ሂደት ብለው ሲያሞካሹት የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ደግሞ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በታሪኩ ሚዛናዊና የሚያግባባ ውሳኔ ሰጠ ሲሉ አወድሰውታል። የባይደን አስተዳደር ትናንት ባወጣው መግለጫ ለዩክሬን ተጨማሪ 12,000 የጸረ ሚሳይል ማምከኛዎችን፣ 1400 የጸረ አውሮፕላን ተወንጫፊዎችንና በመቶ የሚቆጠሩ አጥፍተው የሚጠፉ የሰው አልባ የጦር አውሮፕላኖችንም መስጠቱን አስታውቋል። የአሜሪካ መንግስት ትናንትና ሐሙስ ከዚህ ውሳኔ ሲደርስ ባለፈው ማክሰኞ ደግሞ የ100 ሚሊዮን ዶላር ዋጋ ያላቸው የጦር መሳሪያዎችን ለዩክሬን ማጽደቁ አይዘነጋም። ዛሬ እጅግ ከባድ ጦርነት እየተካሄደባቸው ባሉ ዶኔስክና ሉሃንስክ ያሉት የሕክምና ተቋማት ቢሉ ሌሎች መሰረተ ልማቶች ሙሉ በሙሉ በሩሲያ ኃይሎች በደረሰ ከባድ ጥቃት ወደ አመድነት ተቀይረዋል። በሩሲያ ላይ አምስተኛ ዙር የማዕቀብ ውሳኔውን አስተላልፏል። የጃፓን መንግስትም በሩሲያ ላይ ተጨማሪ ማዕቀብ ጥሏል። ታዋቂውና የሮክ ሙዚቃ ባንድ ፒንክ ፍሎይድ የዩክሬንን ሰቆቃ በተመለከተ የተቀነቀነ አንድ ነጠላ ዜማ ለቋል። የሮክ ባንድ እንደ አውሮፓውያኑ አቆጣጠር ከ1994 ወዲህ አዲስ ዘፈን ሲሰራ ይሄ መጀመሪያው መሆኑም ታውቋል። የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ ትናንትና መሻሽ ከስካይ ኒውስ ጋር በነበራቸው ቃለ ምልልስ ሀገራቸው በዩክሬን ጦርነት ከባድ ኪሳራ እንደገጠማትና ጉዳቱንም ሲገልጡ ጥልቅ ሐዘን በሚል አስቀምጠውታል። የስካይ ኒውስ ጋዜጠኛ ፔስኮቭን ይጠይቃቸዋል፣ ለመሆኑ ሩሲያ ጦሯን ከኪየቭ ማስወጣቷ ውርደት ሆኖ አይቆጠርባትምን ይላቸዋል። ፔስኮቭ ሲመልሱ የለም የለም፣ መጀመሪያ የዚያን መሰል ቃል መጠቀም ትልቅ ስህተት ነው፣ ቀድሞ ነገር ሐሳቡ ራሱ የስህተቶች ሁሉ አውራ ነው ብለውታል። ይልቁንም አሉ ፔስኮቭ፣ ይልቁንም ሩሲያ ከኪየቭና አካባቢው ግዛቶች ጦሯን ማስወጣቷ የተጀመረውም ይሁን የታቀደ የሰላም ድርድር ይቀጥል ዘንድ ዝግጁ መሆኗን ማሳያ ነው ብለውታል። ይህ ቀድሞው
የአሜሪካ ስለላ ተቋም ሲአይኤ ዋና ዳይሬክተር ዳን ሆፍማን ለአሜሪካ መንግስት ጥብቅ ማስጠንቀቂያ ሰጥተዋል። እንዲህ ሲሉ አሜሪካ ሆይ ቭላድሚር ፑቲን ማለዋን ምድር አቃጥሎ ለማውደም እቅዳለውና በዩክሬን ያሹን አቋም ቀይሪ ነው ያሉት። እንደ ሆፍማን ማስጠንቀቂያ ታዲያ ፑቲን በመራባኑ ማዕቀብ ለአምስተኛ ዙር ሲገረፉ በአሜሪካ ፊት አውራሪነት በኔቶ ማስጠንቀቂያ ቢሰጣቸው ሀገራት የዲፕሎማሲ ሰራተኞቻቸውን ከሩሲያ በነቂስ ቢያስወጡ ሀገራት የጦር መሳሪያ ቢሉ የገንዘብ ድጋፍ ለዩክሬን ቢሰጡ በዚያቸው አሜሪካ ሳምባ እየተነፈሱ እየተጎተቱም እየተገፉም መሆኑ ይታወቃልና የሩሲያ የእሳትና ሁለት ፊት ስለት ያለው ሰይፍ ወደ አሜሪካ የተሰነዘረለት ወዮላት አሜሪካ ነው ያሉት ሆፍማን። በመድረ አውሮፓ ምዕራቡ ክፍል እየተንቆራጠጡ የመግለጫና የማዕቀብ ስሌት ሲቀምሩ የነበሩት የአውሮፓ ምክር ቤት ባለስልጣናት የኪየቭን ከተማ ሊጎበኙ የሚሆኑ ዜና ተነግሯል። የአውሮፓ ምክር ቤት ፕሬዝደንቷ ወይዘሮ ኡርሱላ ቮንደርሊየን እና የአውሮፓ ህብረት የውጭ ጉዳዮች ኃላፊው ጆሴፍ ቦሬል በቅርቡ ከዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ጋር እንደሚገናኙ ተነግሯል። አሁን ማንም ባለበት የፈለገውን ቢናገር ቢዝት ቢያስፈራራ የሩሲያ መሪዎች የበሰበሰ ዝናብ አይፈራም ምን ሆነዋልና የሚሰማቸው የካፌ እርጥበት የለም። ዛሬም ግን አንድ ያልታወቀና ድፍን ዓለምን በተለይም ሀያላንን ባዎቹን የእሳተ ገሞራ ምድር የሆነባቸው ጉዳይ አለ። ቀጣዩ የሩሲያው ፕሬዚደንት ቭላድሚር ቭላድሚሮቪች ፑቲን እቅድ ማን ያውቃል? ፑቲን ምናልባትም ሆድ ለባሰው ማጭዳት ታውሰውን ሆነው አለያም የማን ቤት ጠፍቶ የማን ሊበጅ ሲሉ የኒኩለር ጦር መሳሪያቸውን ቁልፍ ቢጫኑትስ? ያ በብዙዎች ሲነገርና ሲፈራ የነበረው የቁጣው የጥፋቱ ቀን ሊገለጥ የድፍን ዓለም የሰው ዘር ሁሉ ጭንቀት ሆኗል። ትንታኔ ዘገባውን ስናዘጋጅ በዋቢነት በቴሌግራፍን፣ ሲኤንኤንን፣ አልጀዚራን፣ ኢንዲያ ቱዴይ እና ዘ ዊክን ተጠቅመናል።